እሺ አሁን እዚህ ስክሪኑ ላይ የምትመለከቱት ጥያቄ ደግሞ እንደዚሁ የሊኒየር ኢንኳሊቲስ ጥያቄ ሆኖ ነገር ግን በፍራክሽንስ ወይም ደግሞ ክፍልፋዮችን የያዘ ፕሮብለም ነው። ስለዚህ እንደዚህ አይነት ፕሮብለም ሲገጥመ እንዴት አድርገን እንሰራለን የሚለው እንመለከታለን። የተለየ ነገር የለውም። ቁጥሮቹ በፍራክሽን ወይም ደግሞ በክፍልፋይ መሰጠታቸው ብቻ ነው። ስለዚህ ምን አደርጋለሁኝ? እንግዲህ መጀመሪያ ለካልኩሌሽን እንደሚመቸኝ አድርጌ ጽፈዋለሁ። ለምሳሌ አሁን እዚህ ጋር የምትመለከቱት 1 ፕላስ ኤክስ ኦቨር 3 የሚለው ኦቨር 3 ወይም ደግሞ 3 አንድንም ኤክስንም ታካፍላለች። ስለዚህ በደንብ ለሌክተርሞቹ ለመሰብሰብ እንዲያመቸኝ በትኝ ጽፈዋለሁ። መጀመሪያ ምን አደርጋለሁ? ይህ ማለት ማይነስ 2 ልና ማይነስ ኤክስ ኦቨር 4 ለዛ ነው ሪኮል 2 ላለሁኝ 1 ኦቨር 3 ፕላስ ኤክስ ኦቨር 3 ላለሁኝ። ይሄ አገላለጽ እዚህ ጋር የምንመለከተው አገላለጽ ከዚህኛው አገላለጽ ጋር አንድ አይነት ነው። 3 ሁለቱንም ቁጥሮች ከላይ ያሉትን ታካፍላለች። ስለዚህ ምን አደርጋለሁኝ? አሁንም ቀጥላለሁ። ሌክተርሞቹን ሰበስባለሁ። መጀመሪያ ቫሪያብል ያለባቸውን ሰበስባለሁ። ስለዚህ በዛ መሰረት ማይነስ ኤክስ ኦቨር 4 ከዛ ኤክስ ኦቨር 3 ነው እዚህ ጋር ያለኝ። ለዛ ነው ሪኮል ቱ ሳይኑ በስተቀኝ በኩል ያለውን ኤክስ ኦቨር 3 ወደ ግራ አመጣለሁ። በዛ መሰረት ፕላስ ስለነበረ እዛ አሁን ማይነስ ይሆናል። ስለዚህ ማይነስ ኤክስ ኦቨር 3 ይሆናል። ለዛ ነው ሪኮል ቱ 1 ኦቨር 3 ፕላስ 2 ይሆናል ማለት ነው። ስለዚህ በዚህ መሰረት የማይነስ ኤክስ ኦቨር 4 እና የማይነስ ኤክስ ኦቨር 3 ሊስት ኮመን ፋክተር ወይም ደግሞ ትንሹን የጋራ ብዜት ፈልጋለሁኝ። ስለዚህ በዛ መሰረት የሁለቱ ትንሹ የጋራ ብዜት 12 ነው። ስለዚህ 12 እዚህ ጋር ጽፋለሁ። ስለዚህ 12 ሲካፈል ለአራት 3 ነው። ስለዚህ ማይነስ 3 ኤክስ ይሆናል። ከዛም ማይነስ ልና አሁንም 12 ሲካፈል ለ3 አራት ነው። ስለዚህ ማይነስ 4 ኤክስ ፎር በኤክስ ትባዛ እና እንደዚህ ይሆነኛል። ከዛ በኋላ ለዛ ነው ሪኮል ቱ ላለሁኝ አሁንም የዋን ኦቨር ስሪ እና የቱን ሊስት ኮመን ፋክተር አወጣለሁኝ። እሱም 3 ነው። ስለዚህ 3 ከ3 ሲካፈል ለ3 አንድ ነው። አንድ ሲባዛ በአንድ አንድ ይሆናል። ከዛ ፕላስ ላለው እዚህ ጋር ድጋሚ መጣና 3 እዚህ ጋር እንግዲህ በውስጥ ታዋቂነት ኦቨር 1 ስለሚኖር 3 ሲካፈል ለ1 3 ነው። ስለዚህ 3 ታይምስ 2 ከላይ ካለው ጋር ሳበዛው 6 ይሆናል ማለት ነው። ስለዚህ እንደዚህ ያደርጋለሁኝ። አሁን ይሄ ምን ይሰጠኛል? ማይነስ 3x ማይነስ 4x ማለት ማይነስ 7x ማለት ነው ኦቨር 12። ከዛ በኋላ ለዛ ነው ሪኮልቱ ላለሁኝ 1 ፕላስ 6 እዚህ ጋር 7 ነው ኦቨር 3 ይሆናል። ከዛ አሁን እዚህ ጋር እንደምትመለከቱት እንግዲህ እዚህ ጋር ኔጌቲቭ ሳይን አለው ቫሪያብሉ በኔጌቲቭ ሳይን እንደዚህ በሚሆንበት ጊዜ የሳይኑን እቀይረዋለሁኝ ተባብለናል ቀድቀድሞ በነበረ ቪዲዮችን ላይ። ስለዚህ ምን አደርጋለሁኝ? አሁን ማይነስ 7x ኦቨር 12 የሚለው ግሬተር ዛን ኦር ኢኳል ቱ ለሁና 7 ኦቨር 3 ይሆናል። ስለዚህ ይሄንን በማይነስ 7 ኦቨር 12 ይሄንንም በማይነስ 7 ኦቨር 12 አካፍላለሁ። ስለዚህ ይሄ በዚህ ይጠፋል። ስለዚህ መጨረሻ ላይ ምን ይኖረኛል? x greater than or equal to 7 over 3 ይሄ በማባዛት ዛረገው ይገለበጣል። so ይሄ ማለት እንደ ማባዛት እንጠቀምባት 12 over 7 ማለት ነው ኔጌቲቭ አለኝ። ስለዚህ እዚህ ጋር 7 by 7 ይጠፋል። by 3 1 by 3 4 ይኖረኛል። ስለዚህ x greater than or equal to negative 4 ይሆናል ማለት ነው። ስለዚህ x ከnegative 4 የሚበልጡ negative 4ን የሚጨምራል ከnegative 4 የሚበልጡ ቁጥሮች ስብስብ ነው የሚል ይሆናል ማለት ነው መልሳችን።